Non. Vas-y, moi, t'es l'animé. Oui, mais. Babe, on dit des membres B. C'est embêtant le membre. Tiens, membre B, vraiment, la saison, en cas là, où elle est censée? Oui, baby, ça l'engrais. Ergoussoulon, tu comme magnet, t'as le comme ils sont. Quand le flight l'île, parce que. Andel, ça l'est, tu m'as dit, l'île, c'est l'île. يا هند فاميلي ني ماشي مقرب يسطو ماشي نوت لزير سي متوش يا سو مالك انت اللي يالا دي مستاكل مالتني نو تنش اكوي ما تنش دك مو مالتني ماشي انغدي ثاني بقى متاوش ناتي ماشي انا تمسلالك تنان دانش اي حاجه فوتوچو اه يا تو بتاعنا ما يبرت اسمع قلتل لي البوم من امريكا امريكا البوم البوم اي من بزوم ادلم አንቺ ግን ቶሎ ማግባት አለብሽ ነው ቶሎ ማግባት አለብሽ ቀደም ከኝ እንት አንተ ነበር ግዙር ዘወር ብለሽ አንቺ ኩሪስ ጥፋተኛዋ እኔ አይደለሁ ምን አጠፋው ማን አስሮት ያስኬድሻል እንጂ ነን መሰለ ቆንጆ ወርጋ ብትደርሽ ነበር ምን ይታውና ያ ተቀደደ ለድኩበትም ከ ግን ደስተኛ ነሽ ያው ምንም አይደለም መድሃያ ማይ ይገርማል ብቻ ግን አንዳንዴ ለካ ሰውን የሚቀየረው አከባቢ ነው ልክ እንደ አከባቢ ነው የሚሆነው የሚባለው ነገር እነታ ነው ልክ ነው ሰው አከባቢ ነው ይመስላል ማህበረሰቡ ነው ማህበረሰቡ ነው ይመስላል አንቺም እኮ ታሪክ ነው የተቀየርሽው በፊት እንደ ለሞት እንዴ በረዶ ተሰልፈሽ እንዴ ብለሽ በቃ ይሄ እንደማትመጪ እንዳል ነበር አሁን ኮምፕሊት ያ አ ቆይ ላሳይሽ ነው ማከረንሽ እኔ ይሄን አንቺን ታወቀሽም አንቺን ታወቀሽም ታው ታው እንደዚህ ማትለኝ እንደዚህ ማትለኝ ነበር ታታረ ኢሜል ቀደኛ እንደዚህ ትላለ አይ እኔ ጨዋታው ነው አሁን ልቁኑ እንቅልፍ እንግዲህ እዚህ ሰንትነስ ነው እንደ ካለ ምረና የሮም ገርሞኛል እዚህ ለልተኛ እንደ ነው እንጂ ይሄን የመሰለ አሁን ምን ሆነ እግርሽን እስቲ ከኔ ትረስሚያለሽ አትረስሚ ይሄ ድብን እግርህ ዘለልሻል ከፈልክሽ እንዴ ስትመጪ እንደነበርሽው ካልፈልክሽም እንደዚህ አርግሽ ለጥለሽ ምን ነው ባሁን ያመጣው ልብስ አለ እሱ ለምን አታዩ አሁንማ ምሽታል ወይ ምረና እንዴ ማይት አለብ አረ በእውነት ሳታዩማ አይሁን ቆይ ላምጣልህ ለሰይ ፍቅር ወይ ማን ጄቲዳ ነው በሎ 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 የሴትቃ ለመለከት አለመለከት የሴትቃ እቃ አይደለም የመጣው ነው ወይ ቆንጆ ነይ ይሄ ነው ታጋጭ ትጣሽ ነው መጣለ ብራንድ ናት ያጨስኪ ጂንስ እና ምን አይመጭም ምን ቀረለ ነው እ ማሚ እንዴት ነው ያምራል አላባሽ አለ ይሄኛው መስለኛ አሎ ትጣሽ ነው ተመጣለ ምን አስቸግርሽ በማርያም በጣይ ላይክ አጥቼ ነበር ይሆናል ያንንም ሳይዝ ግን ችግር የለውም ሳይዝ ካልሆነ ሌላ መቀየር እንችላለን ከዛ ማስመጣት እንችላለን ለኔ ካልሆነ ለዩ ለዩ ካልሆነ ለአቤል ለአቤል ካልሆነ ደግሞ
እስቲ ቼክ አድርገሽ እንትለብሳቸው ፈልጋለሁ። አይ ይሁንኛል ይሄ ቆንጆ እኮ ነው። እስቲ ነው ማየው አላ? አዎ ለከ ለበሰውና ሳይን ሽክሪሉ ነገ ምናምን ከነጎዳ ያረጋዋል ስለ ማየት ፈልጋለሁ። በስማ ሶታ ግን ሲረዝም ነው የሚያምረው። በጣም ነው የሚያምረው። መንቀር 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 አታሳይኝ ልብሰ? እሺ አረጋዋል። የትኛው ላስቀደመው ማይ? እህ? ቃል ምረጭ ይሄን እሱ ልብሰልኝ። እሺ በታይ ስንት ወጣ ተንከራትቼ እንደመጣሁት ስቶር ለስቶር ስዞር ነበረ። ምን አስቸገረሽ? እኔ ያልኩ ያው ያው ልብስ ስለሆነ ስጦታ የሚሆነው ለሌላ ደግሞ አይኖርም። እዚህ እንደዚህ አይነት ልብሶች አይኖርም በእርግጠኝነት። ብራንድ ናቸው ይሆናል። ግን ያው በብዛት ከውጭ ሰው ሲመጣ ይቸገራል በጣም እንደዚህ ለሰው ምናምን እና እኔ ራሴ አልደገፈውም ማለት ለሰው ድካም ነው። አዎ በጣም ድካም ነው። ብዙ ቦታ ነበር የገባሁት ስቶሮች ስገባ ነበረ። ግን ያው የሚያምር ነው ብዬ ተስፋ አደርጋለሁ። ያምራል በጣም ነው የሚያምረው። እኔም ተስፋ አደርጋለሁ። ቃሪ ልመጣ ነው ፍቅር እኔ ያለው ሳይመስላችሁ ቀርቶ ላይ ላይ እንዳትቀመጡ። በጣም ነው የሚያምረው። ብራንድ ነው ወይ ዘይ? ቴንክ ዩ። በጣም ነው ማለት ደግሞ ከዚህ በላይ ነው የሚገባ። በጣም አመሰግናለሁ። ማየት እንዴት አየሽ? ቆንጆ ነው። አዎ ትንሽ ብቻ እንግዲህ ተቀበረችብኝ። አረ እንደውም ኦሞኑ ነው የሚያምረው። እንደዚህ ነው የሚያምርበት። ያምራል በጣም። ቁልፍ ነገር ብዙ ጊዜ ያምርባል። ኦኬ አንገቱ ኮሌታ እንደሱ አውስቶ ትንሽ አንገት ተቀበረ። አይ እንደዚህ ነው የሚያምረው። በጣም ነው የሚያምረው እንደዚህ። አይ ብዙ ጊዜ እኔ አንገቱ ኮሌታ አላ ከፍቱና ያው ስለምትወደው ነው እንትኔ እንደዛ ቢሆን ችግር የለም። እስቲ ቺኛን ደሞ ቼክ አድርጋት ሞክራት። ያ እስቲ እሷን ደሞ ይሄን ወደችታል። በጣም ነው የሚያምረው። አንዲ 600 360 ሲባዛ ቦል ስንት ነው? 720 ሺህ ካካ። በጣም ነው ያማረብህ። ሁለ የኔ ፍቅር ወደሻል። ቴንክ ዩ። መጣሁ ተጫወት። እሺ በጣም ነው ያማረብህ። አዎ ያምራል በጣም። እስኪ ወይ ልብስ ምርጫዎችን ታሳይኝና ኔክስት ዊክ ጓደኞቼ ሲመጡ ይዘው እንዲመጡ አደርጋለሁ። አረ ምን አስቸግረሻለሁ እኮ ብዙ ልብስሱ ወይ ለቢቢ ምን ችግር አለ? ችግር የለውም። አለው ብዙ ልብስ። አሁን በቅርብም ደግሞ የገዛቸውም አሉ። ዱባይ ሜድ ጊዜ ብዙ ልብስ ይዞ መጣ ሰው አያስጨነቂ። እሺ እንግዲህ ወይኔ እንዴት እንደሚያምርብህ። ነጭ ልብስ ደግሞ በጣም ነው የሚያምርበት። አየሽ እንዴት እንደሚያምርበት? ቅድም ብዬሽ ነበር ኦ ያምርበታል ብዬሽ ነበር። አይሻ በጣም ነው የሚያምረው። የቅድሙ የሚያምራል፣ ይህም በጣም ነው የሚያምረው። ሲጀምር ልብስ ያምርበታል። ቤቢዬ ከመስቀያው ነው ቆንጆ አማረ ብያ። ደግሞ ፈርቼ ነበረ ቁመቱ ረጅም ነው ብዬ አስቤ ነበር፣ ግን ሳይዙ ከበፊትም ነው ማቅ ሳይዝ አውቀዋለሁ። የሚገርም ነው። አረሳሽኝ ማለት አረሳው? እንዴት ረሳለሁ? ያ በሎ አለ ስቲል አለ አረዙ ነው። እንደዚህ የልብ ጓደኛ ስትሽማይ አሚን ሰጡኛል። እኔ ፍቅር ነው መሰለ የፍቅርም ፍቅር ይኸውልሽ፣ እግዚአብሔር እኔ እንጃ በቃ ምን ብዬ እንደምገልጽ አላውቅም። በብዙ ነገር እግዚአብሔር በብዙ ነገር ይባርካል። ከምንም በላይ በትዳር ይበቃ። በትዳር ከባረከሽ ሁሉ ነገር ሀብቱም ይመጣል፣ ሌላውም ይመጣል። ውስጥ ሰላም ሲሆን ደግሞ ፊትሽ ላይ ይቀለጣልና እኔ በጣም ባርኮኛ። በጣም ነው ያማረብህ። ቴንክ ዩ። ወጣ በቃ ይሄን አድርጌ ይለዋል። አዎ እንዴ ጎርደድ ጎርደድ በል ማለት ነው። እኔማ እንዲህ ካማረ የቃል ደግሞ እንዴት እንደሚያምር ወይ ቤቢ ሳልነግር። እርጉዝ ስለሆንሽ እኮ ማግኘት አልቻልኩም። የእሷን ግን ፍላይት ላይ ለበስኩት አንድ ልብስ አለችኝ ነው የምታይልኝ? ደስ ይለኛል። በጣም ነው የምታምረው። ብራንድ ናት። ቼክ አርጋት እቺን ያት። በጣም ነው የምታምረው በእውነት። ያት እንጂ ማስታወሻ ትሆንሻለች። ታምራለች። ያት ቼክ አርጋት።
براند ነው ለምን ደበረሽ አልደበረኝም ነው አልደበረኝም ግን አስፈልግ እኮ ቼክ አርገ ስለያስ በጣም ነው የምታምረው በእውነት እኔ ፍላይት ላይ ብቻ ነው ለበስኳት ደሞ በውድ ነው የገዛሁት ቼክ አርገያት ነው ያት አይ በቃኝ ስጀመርኝ ሆነኝምማ ለምን ብሽልማይ አረፍ ክራውኒ ይወረድ ጥቁር ከለን ደሞ እኮ ተጀልሽ እኮ በጣም ነው የሚያምረው በዛ ላይ ውድ ነው ያ በጣም ነው የሚያምረው ብትለብሰው በእውነት ያት ቼክ አርገት አመሰግናለሁ ዲውነት እንታይ ስጀመር አይበቃኝ ምን ምን ነው ማስተውሻ የሚሆንሻል በእውነት የምሬን ነው። አጭር ነው ቋቋቴ እስኪ በጣም አጭር ነው እኮ ምን ችግር አለ? ቤቢ እስቲ አጭር ነው። ፕሮግራም ሲኖር ዘለ ይሆን ተረጋግዋለሽ። ይሄ ብዙ ማጠር ያለ እኮ አይደለም። አትሻታል አጭር አይደለች። በእውነት አይደለም። ምን ሰነሽ ሊል ይሄ ነው። ወይ አጭር አይደለች በእውነት። በጣም አጭር አይደለም በእውነት ያትችኛል። ይሄ እዚህ ጋር እኮ ነው። ማስታወሻት ሆንሻለች። እግርሽ በዛ ላይ በውድ ነው የገዛሁት ብራንድ ነው ቤቢ። አስለብሳት በእውነት አዎ። አረ ይሄ በጣም አጭር ነው ምን ያላረግም አጭር ነው በጣም ነው ለሰው ትጨነቂያለሽ እንዴ አይ ለሰው ሳይሆን ግን ያው አይ ለሰው ትጨነቂ በእውነት ያምርብሻል ልብስሽ እኔ ለሰው ምናምን አይጨንቀ ሰው ምናምን አይጨንቀኝም አረ እኔ ልብስ ምን እንደዚህ ማለትም ሲጀመር እስቲ እንኳን አታፍርም ነበር ይሄንሽ ማሪ ይሄንን ሰው አለ የቤተሰብ ፕሮግራም ነው ሲኖር በቃ ምን ልብሻለሽ በጣም ነው የሚያምርብሽ እሺ ቤቢ ቤት ተረጋግሽ ችግር የለው ብራንድ ነው አረ ውጪ ራሱ ብታደርገው ምንም ችግር የለውም በእውነት የምር ሰው አይኛል ምናምን ብለሽ እንዳትጨነቂ ኮምፎርታብል ሆነሽ ነው መልበስ ያለብሽ ለሰው አይደለም ግን እኔ አንድ ሴንታችን ከመስ ለራሴም ኮምፎርት አይሰጠኝም ለሰው ሳይሆን ለራሴ ኮምፎርት ስለማይሰጠኝ በዛ ላይ ደግሞ በጣም ያያይሁን በጣም ብራንድ ነው ተጠራጥም ብዙ ማን ነው የሚያጥራው እንጃ ለቅም እሱን ግን በጣም ነው የሚያምርባት በእውነት ስለብሰው ቤት ቲሸርት አይደለም ወይ? የምር ቃል ታምርብሻለች ልበሻት። ኮርት ሱረብሽ ሱሪ ላይ ደረብሽ። ደስ እንዲላት እኮ ሌላ ነገር ምን አለው? ይደብረኛል ለነስ ካለበሽ ይደብረኛል። ደስ እንዲልሽ ልቀበልሽ ይችላል ወይ? አይ ነስ ልበሻት ማስታወሻም ትሆንሻለች። ልበሽውና አለያ። ማሪ እኔ እሺ ገዛልሻለሁ። የምትፈልግኝ ነው? ማስታወሻው ሆናታል ችግር የለውም። ደስ እንዲላት ሷ አለ ከዛ ድረስ ተሸከመ ተሪሽ ግብ የምር አይደለሽም ወይ በጣም ነው የሚደብረኝ በእውነት ይሄን ያህል እኮ እንትን አይደለም ዩ ስትሬች ያደርጋል በዛ ላይ አጭር አይደለም እኔ ከዚህ ባስ አጭር እኮ አደርጋለሁ አይተሽ አጭር እንኳን አይደለም ስትሬች ያደርጋል አይ በጣም ነው የሚያምረው በታይትም ቢሆን ቼክ አድርጊውና አይ ስትሬች ያደርጋል ስትሬች ያደርጋል ቤቢ ቆመትሽ አሪፍ ነው እኔ ከዚህ ባስ አጭር እኮ ለብሳለሁ በታይትም ቢሆን ለብሽ እዚህ ያረክሽ እኮ ነው ለብስ ላይ ስለሆነ እኮ ነው ደብረኛል በእውነት ልበሽ ልበሽ ነው ማይተደብ ወይ በቃ ሌላ ጊዜ ወተነ ምናምን ሾፕ እናደርጋለን ይሄ ላይ ወይ አይሆንም እንዴ ይሄንን እኮ በውድ ነው የገዛሁት በዛ ላይ ቼክ አድርጊው በእውነት ማየት ፈልጋለሁ ልብሰሽ ማየት ፈልጋለሁ ቼክ አድርጊው እኔ ከዚህ በኋላ አጭር እኮ አደርጋለሁ ምን ሆነሽ ነው ልበሽ ቼክ አድርገት በእውነት የምሬ ቢቢያውን ይሄን አጭር ሆኖ ያው ፍቅር ብዙ ጊዜ ረጅም ቀሚስ ነው ለመደችው ለዛ ነው እና ላጭር አይደለም እኔ ከዚህ ባሰረን እንዴ ማደርገው ኖርማል ነው አንተ ያቋ እዚህ ያው ትንሽ አንተ ግን በጣም ነው ማረብ አረ ልብሱስ ማለት በእውነት በጣም ነው የሚያምር ስንት ቦታ ተንከራትቼ እንዳገኘውልህ ያብራባል በጣም ልቁን አሁን ፕሮግራሜሽን ስኬጁል አርኪ የቴት እንደምትጂ ምንም ነገር የምትፈልጋቸው ነገሮች በደንብ ስኬጁል አርኪ ፈልጋለሁ ከዛ በኋላ ችግር የለም ባለ ነገር አብራለሁ ምን ሄዳ ታሳየኛለህ አንዳንድ ቦታዎች ባለኝ ነገር የብቻ ከተሞች እንደው ችግር የለም የትም ቢሆን እንሄዳለን እንዴ ችግር አለ ለምን አይ ነግራታለሁ ወይ ካልሆነ ከሷ ጋር ምሷም አብራን ብትመጣ ችግር የለውም ከተማዎችን ማየት ስለምፈልግ ነው ችግር አለ ያኔ አይ ይያወራ የሚሆነው እናደርጋለን አዎ እንዴ ማለት ነገራት እንጂ ለሷም አሪፍ ነው የሚሆንላት ወጣ እንደውም ከከተማ ወጣ ማለት አዎ የምቀየሩ ያው በነገራሽ አልነገርሽኝም እኮ ምን ያህል ጊዜ ነው የምትቆዩ ያው ተወሰነ ጊዜ ነው ብዬ አይደል ማለት ለቫኬሽን ምናምን ስለሆነ ቆይላችሁ እንሽ ተወሰነ አንድ ሁለት ሳምንት ወይ ወይማ ጠራችሁ ነው መሰለኝ እንዳስቆይ ቤቢ እንኳን ሆነልሽ
የምር በጣም በጣም ያሳከኝ ነው። ምን የምር ነው ለከልከ? እኔ ልሽማሪ ስጦታ ትንሽ ትልቅ የለው። በቃ የሰጠችሽን አሻሚን ብለሽ ፈገግ ብለሽ በቃ የምትፈልገው ነገር አርግሽ መሰናበት ነው አይሻል? ሲጀመር እንኳን አንድ ሲጀመር ለሌላ መምጣት ፍላጎት የላትም። ማለት እንደነጋገር ከተባለ ማለት ለሌላ መምጣት ፍላጎት የላትም። የለበሰችው ልብስ ማለት ለስተኝ የፈለገችው እግዚአብሔር ያክብራት ስጦታ ነው። አይናቅ ልቀበላት ይችላል፣ ግን እንደማለብሰው የታወቀ ነው። ሲቀጥል ሞከርኩት ራሱ እንዴ ነው ሲጀምር እርጉስ ሴት እንደዚህ አይነት ልብስ የሚለብሰው ስታስበው አንተ አንተ ራሱ ለኪው መትልኝ ከሰጠጣለኩ ይለጠጣልና ዚህ ምን ያህል ይለጠጣል? አንተ ትገባለህ እዚህ ውስጥ እስኪው ምን ያህል ይለጠጣል? አንተ ደግሞ የተዘሙዳት ያስበናትክ የምር ነው ፍቅር ለእኔ እንዴ ነው ንቀት እየመሰለኝ ነው። የእሷ ሰዓት ደግሞ ያንተ መደረም ነው እንጂ ለኪው መትለው ምን ላድርግሽ ያለሽ ከውጭ ድረስ ነው የመጣችኋል እንዴ? የሮ ጓደኛ ናት ጓደኛናት? አዎ አከበርኳት። ለጥቂት ጊዜ የምታገሰግሽ ጓደኛ እንዴ? አንተ ከዚህ በላይ እንዴት ልታገስ? አከበርኳት እኮ። ምን ነው ለአንተ እንደዛ ስትንከራተት አስር ስቶር ገባ ወጣው ስትል አንድ ቀሚስ አጣ ነው ላምጥ አካለሽ? ከልቧ እኮ ነው የፈለገችው። ምን ለርጉስ የርጉስ ቀሚስ ሰፋፊ ቀሚስ ጠፍቶ ነው ቀሚስ አጣው የምትለው? አንድ ሰፊ አንድ ሰፊ ፍቅር እህ አንድ ሰፊ ቀሚስ ይጠፋል ወይ? እንከላከል በቃ አርኪን እንከላከል። ምን በምንድን ነው ማረገው? ፍቅር እዚህ ጋር ቀረኩ ሞከርኩት። ወዴ ራሱ አንተ እንዴት አባቱ እንደሚወጣ ረኩ። በጣም ነው የሚጨንቀው፣ በጣም ነው የሚያጠብቀው። እኔ ማርያምን ጓደኛ ናት ብዬ አክብሬ ላክችዋለሁ፣ ሞክሬዋለሁ። ግን ጭራሽ ለእኔ የሚለብሰውም አይደለም እዚህ ጋር የቀረ ነው ሲጀመር። ሲቀጥል በጣም ነው የሚያጠብቀው አባቴ። ይሄ ለእሷ ለኖርማል ሰው የሚሆን ነው። ሲቀጥል ለራሷ የገዛችውን ትዝ ስላት አሁን እዚህ መታ ስታየኝ ነው ትዝ ያልኳት እንጂ ራሱ እኔ ትዝ መላልኳትም። እውነቱን ልንገርህ ዝም ብላ ነው አንስታ እንጂ ምን አንድ ቀን የለበስኩት ብላ መሰጠኝ። እንደው አክብሪያት እናቴ ነው የምልህ ፍቅር፣ አንተን ስለማከብር ብቻ አመሰግናለሁ ብዬ እቀበላታለሁ። ግን አላደረገው በዚህ ስማማ አንዴ በቃ ተባብሪ ልጅ ደብራታ ብናትሽ ደግሞ ልጅ ታወሪ ይደብራታ ሁን አፈር እንደመጣ ነው የምታወራው። ማሪ ሌላ ነገር ሰው ልጅ መናገር የሚችለውን ነገር ያውቀዋል። የምትናገረው እያንዳንዷን ነገር አውቃ ነው የምትናገረው። አውቃ እኔን ለመንካት ነው የምታወራው። ብታወራው ነገር በሙሉ አውቃ ነው። እናቴ ሶድሽ ሶድሽ ፍቅር ለኔ ብለሽ ለኔ ብለሽ ቆንጆ አላረግም። ይሄኛ አላረግም አላረግም። ሶድሽ እሺ በቃ መጨረሻ በቃ ሞድ ልትይዝብኝ ነው አሁን የናይታ ምንም ልትይዝብሽ ነው ለማለት ነው። ሌላ ምንም አትልም። ምንም አትልሽ ማለት ነው። ማሪ እንደምን ተሸክረልኝ የኔ ቆንጆ ትንሽ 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 ያው እስኪ እንዴት እንደሚያስጨንቀኝ በእናትህ ስማ። እንዴ በጣም ነው የሚያምረው እኮ ልብሱ ቆንጆ ነው። ፍላይት ላይ ብቻ ነው ደግሞ የለበስኩት፣ ሌላ ለበስኩት። እንቅልፍ ይኸውልህ አጣ ደካከመ ደካከመ። አንቺ ግን ምንም አልደከመሽም ወይ? ደክሞኛል በሆነ ከአንተ ጋር ስለሆነ ብቻ ነው። ትታውን አታወልቂው? አይ ትታውን አልቂው። ውበቱ አጠፋሹ እንዴ? አይ እኮ ቁመቱ እንደ እንትን አይደለም፣ ግን ትታውን አልቂ። ውበቱ ይጠፋል እንደዚህ ሲሆን።
እንደዚህ ሲሆንማ ውበቱ ይጠፋል። አይሁን ማያምርም እንደዚህ። በእውነት የምሬ ነው። በጣም አይለኛ ብርድ አለብኝ። የምር ንፋስ ይመታኛል። ቅርብ ለማሳየት ብቻ እኮ ነው። አልተመቸሽም? በጣም ነው እኮ የሚያምረው ልብስ። ወድጄዋለሁ። ቆንጆ ነው። ያ እኔም በጣም ነው የወደድኩት። ያምራል ደግሞ ልብስ። ደስ ይላል። የምር ደስ ይላል። ግን በጣም አሪፍ ቀሚስ ነው። ግን በጣም አንደኛ ጀርመንኛ በጣም ምድም ይዞኛል። አጭር አይደለም። ቱታውን ብታወልቂው ኖርማል ነበር የሚሆነው። ይወርዳል ግን ደግሞ ኳል ይበልጥ። አይ ስትሬች የሚያደርግ ነው። ቱታውን ስላደረገች ነው። ደግሞ ቅርጽሽ በጣም ነው የሚያምረው። አሁን እርጉዝ ስለሆንሽ ነው እንጂ ለምን ደግሞ እንትን ማትይ? አንቺ መርጬ እኮ ነው ያገባሁት። መርጬ አይነት በጣም ነው የሚያምረው። ግን ያው እየተጠቀመችበት አይደለ? አምስት ገቢያ ዙሪ ነገ በእውነት አውልቅ። አይ እንደዚህ አያምርም በእውነት። ቱታውን አይ ቱታውን አላውልቀውም። በጣም ይበርደኛል እውነት። ግን ምንድን ነው አላረገውም። እኔ እውነት ልንገርሽ፣ በጣም ነው የሚይዘው። ይህ ሆድ በጣም ይፈንቃል። እና ደግሞ ታውቂያለሽ፣ ከዚህ በኋላ እየገፋ ነው የሚሄደው እንጂ ያነሳ አይሄድም። እና በጣም ስለተጨነቅሽልኝ፣ ስላሰብሽልኝ ምናምን በጣም አመሰግናለሁ እውነት። ችግር የለውም በቃ ተዋት። ወይ ካልተመቻት ተዋ በቃ ተዋት። ተይ በቃ ወይ ካልተመቸሽ፣ አይደብርሽማ። ወይ ተይ በቃ እኔ ራሴ ለብሰዋለሁ። ቁጭ ከሚል ከማይለበስ ይሻላል። እኔ ጋር አንለብሰው ቁጭ። ችግር የለውም በቃ አይደብርሽ። ችግር የለውም አለባት። ግን እንዴት ነው ቺል የምታደርጉት ወታችሁ? ደስ የሚላትን ስሜቷን አከብላታለሁ። እንዴ ለአንተ ካልዘነጥሽ ለማለት ትዘንጥ ነው የሚያምርባትን ነገራት እንጂ አቋሟ ያምራል፣ ግን የተጠቀመችበት አይደለም። በቂ ነው። እባክሽ ምን ያስፈልጋል ብለሽ ነው? ቺት ስታደርጉ ምናምን ያስፈልጋል አንዳንዴ። እሷ ደግሞ ብዙም እንደዚህ አሁን ያው ነገሮች መቻት አትመስልም። እንደ ድሮ አለችም። ያው አሁን እናት ስለሆነች ይመስለኛል እንደ ድሮ አጫጭር ተገላግጦ ምናምን ትንሽ ይከብደታል። ያን ያህል እኮ አጭር አልነበረ። ይሁ እባክሽ ችግር የለውም። አትጨነቂ። ሌላ ጊዜ ደግሞ ችግር የለውም። በቃ እንግዲህ መሽቷል፣ ግቢና ተኝ። እሺ እንግዲህ እንቅልፍ ያልመጣም ግን ሩሜ ልግባና ልረፍ። ደህና ደሪ። ደህና ደሪ። ቤቢ አግዘኝ እስኪ። ችግር የለውም። እናመሰግናለን። እሺ ዘዴ ነው።